عند ونجلنيا ونجلن لما فزم سياسب لو ونجلو مفزم مچوني تان لفترة التي يميشل تفترويم هنا سو سراشوني تاوچن كجمتوست بماسقبات ودا ونجل تقبارن دمي السمارة يبوليس يمرمرا مزاقب تيمياس رداسي هون كنزي غارب التيازة بتالي بكرم توق تيمي فزم ونجلوش تتاك عشناتشو لذيها السابق ما سايا ليهونان كميشلو ونجلوش مكاكل برادا كفلكتما وردا عندل يوسف راو يوهانس سابلا كبابي يتفزما يونجل درقي تتاكاش سيهون يقل تبداي بيتسابت ايك عبيدة جبتا اقات امي ونجل فزاميو بلاليتو كفلقزي جالماننا زنابن تغن بمادرق بيتوست بمقبات يسرقوت ونجل لفزم جلوال እዚህ ጋበሬን ዘግቼ ሂጄ ኳላ ተሰብሮ ምናምን ቃስስቶ ጎረቤት ነው ያነገረልኝ ማለት ነው። ያው ስመጣ ደሞ ያው ከዛ ነው ተሰብረው እነሱም ራሱ አላገኙትም። ምክንያቱም ከዛ ተመሰበር በጣም የሚከብድ ነገር ነው። እቃ ማወሳድ አንድም ነገር አልቀራኝም። ምን አመጣውት ካራ በገር አመጣውት ልብስ ነው ወሰደው። ኮንፈርት አንድ ሻንጣ ልብስ በቃ ልብስ በሙሉ ነው። ምንም ነገር ቀራኝ ነገር የለም። አንድ ሰው ከበረ ነው የሚገባው ሌባ ሲባል ማለት ነው። ግርግዳ ፈርሶ መግባት ማለት በጣም የሚከብድ ነው። لازم سيت اهم بنورون سو حيوتو اي طفام سو بنوربت سلازي اني انجا من اندميل علاوكم حسين كدري يتبالو ونجل فصامي ونجلون اندفصما كاكبابيو لمسور سيموكر بوقتو بسرا لاي بنبرو يبوليس ابالات تايزو اسفلاغيو مرمرا تطارتوبت يفيدرال يمجمريا درجه فرد بيت ارادا مدب تشلوت غلسبوننا ليلوچن ياستمرال بمالت وساني استلالفوال مانم سو بيت وستال نبره ዝናብ ነበረ ዝናብ ያን ዝናብ ተገንበ ማድረግ በጎን በኩል ቤቱን ሰርስሮ በመግባት የግል ተበዳይ ሀጂዛ መሐመድ የተባለችውን አንድ ሙሉ ሻንጣ የሴት ልብስ የሴት ተንጠልጣይ ቦርሳ አንድ ኮምፎርት ብርድ ልብስን ጨምሮ አጠቃላይ ዋጋ ግምታቸው 19935 ብር የሚገመት ንብረት አውጥቶ ከነ ሻንጣው ይዞ ሲሄድ የወንጀል መከላከል አባሎች በያዝሙት መሰረት እኛ ማመጣን አቆየነው በማግስቱ ተጠርጣሪ የግል ተበዳይ መጣችና ክሱን አቤቱታ አቀረበች እሷ አቤቱታ ባቀረበች መሰረት ምስክር አሰባስበን መዝገቡን አደራጅተን ለክፍሉ አቃቢ ሕግ አቀርበን አቃቢ ሕጉ ደግሞ ለአራዳ ምድብ ችሎት አምስተኛ ወንጀል ችሎት አርቲዲ ችሎት ቀርቦ መዝገቡን መርምሮ ተጠርጣሪውን ጥፋተኛ ነው ብሎ ወስኖበት አራት አመት ከስድስት ወር የተቀጣበት ሁኔታ ነው ያለው በተፈጥሮ ሂደት ውስጥ በጋ ያልፈና ክረምት ይተካል ይሁንና አንዳንድ እኮ ያላማ አንግበው የሚንቀሳቀሱ ግለሰቦች ወንጀሎችን ለመፈጸም ክረምቱን እንደምቹ ሁኔታ ይጠቀማሉ በክረምት አብዛኛው ወንጀል የሚፈጸመው አንደኛ በሰብሮ ስርቆት ይፈጸማል ሁለተኛ ቅሚያዎች አሉ በተለይ በዚህ በጉርጓድ ጉርጓዳ ቦታ ውስጥ ዘሎ በመግባት ቅሚያ ወንጀል እየፈጸሙ የሚሄዱበት ሁኔታዎች አሉ አሁን በተለይ ይሄ የተቋማት በተለይ ቴሌ የመብራታይ እንትኑን በመከፈት እሱን ክፍት አድርጎ ዘሎ በመግባት እሱን እያደረጉ ነው እኛ ከተቋማት ጋር አሁን እየተነጋገርን እያዘጋ ነው ነው በህብረተሰቡም እየዘጋልን ያለው ስለዚህ ህብረተሰቡ ራሱን ወንጀል መከላከል አለበት ዝናብ አለ በተለያየ ጉም ምናምን ሲሸፈን የመኪና ዕቃ ስርቆቶች መኪና ከነፍሱ የመሰረቁ ሁኔታዎች በክረምት ጊዜ ላይ በበርካታ ወንጀሎች የሚበዙበት ምክንያት አለ በዝናብ ጊዜ ለሚፈጸሙ ወንጀሎች የተለያዩ ምክንያቶች ይጠቀሳሉ ነዋሪዎችም ተመክሮቻቸውን አጋርተውናል ክረምት ወቅት ምንድነው ዝናባማ ስለሚሆን ቆርቆሮች ሲነቀሉም ሲገነጠሉም ላይሰሙ ይችላሉ ጥበቃዎችም ቢሆኑ ያው ዝናብ ካለ የሚጠብቁ አቤት ውስጥ ሆኖ ነው በዛ ሰዓት ሌቦቹ ምቹ ጊዜያቸው ነው ምቹ ጊዜያቸው ስለሆነ ቢነቅሉም ቢቀጠቅጡም ስለማይሰማ ከዛ ላይ ትኩረት ሰጥቶ በተጠናከረው ሁኔታ ያንን ነገር መቆጣጠር ይቻላል በክረምት ወቅት ላይ ብዙ ጊዜ ስልክ ቅም ያለ ሞባይል ቅም ያለ ዘረፋ አለ ሃንግ መሰራት አለ ብዙ ነገሮች አሉ በክረምት ወቅት ብዙ አብዛኛውም ጊዜ ጭር ያለ ስለሚሆን ዝናባማ በሚሆንበት ጊዜ ብዙ ወንጀሎች ይደረጋሉ ዝናብ በሚዘንብ ቆርቆሮ በሚንኳኳ ጊዜ ይሄ አንስተኛ ሰርሰራዎችን በጣም ምጮህ ካልሆነ በስተቀር ስለማይሰማ ሰውም በዝናብ ጊዜ እንቅልፍ የማያዝ የመጫጫን ባህሪ ስላለው በር ይሰበራል መስኮትም በተመሳሳይ
بيتم بتمساساي قلفي كفتال بسرم بمريتم سرسرو يميغام ليبا يمطال انا زناب بميزنب غزي ليبوچ بيتون لمسرسر سرسرو بسر لمغبات ويم بر سرسرو لمكفات ويم مسكوت لمغنطل بطام امتشاچو نو سلازي بتمساساي قلف اندزيو ليبوش بكرمت بطام امتش نو بلو لسرقوت وقتون ياسبوتال سلازي ساوم زناب يزنب انقلف بميتانيا غزي بكت يال انقلف يبتانيا بحاري سلالو ليبوچ يهنن دسلت يتقاوم بطال በክረምት ጊዜ የሚፈጸሙ ወንጀሎችን ለመከላከል በተለይ የተቋማት የጥበቃ ሰራተኞችም ሆኑ ሌሎች አጋዥ ኃይሎች ያላቸው ሚና ከፍተኛ ነው። ለመሆኑ በክረምት ወቅት የጥበቃ ሁኔታ ምን ይመስላል ስንል የተለያዩ አካላትን ጠየቅን። እንግዲህ የብርድም ጊዜ ስለሚሆን በንቃት ሆኖ መጠበቅ ነው። እንዲሁም ደግሞ የኛም ያገዙን የፖሊስ አባላቶች አሉ። ከነሱ ጋር በቀንጅት ያለውን ነገር ሪፖርት ያረግን ትንሹን ትልቁን ሳንነቅ ሪፖርት ያረግን በቀንጅት መስራት ነውና በጣም እጅግ ጥንቃቄ የሚያስፈልገው ወቅት ነው። ከዝናቡ ጋር ተያይዞ ድምጾች አይሰሙ ቅስቀሳዎች የተገደቡ ናቸው። እንደዚህ ስለሆነ ይሄንን በጥንቃቄ ነው ሌባ አድብቶ ይገባና ዝናብ በዘነበ ሰዓት ላይ ጥበቃ አለ የለም ብሎ አድብቶ ገብቶ ለመዝረፍ ፍላጎት አለው። ያንን ደግሞ ጥበቃው ተንቅልፍም ሁኔታውንም ጠንክሮ መስራት እና እንትን ማለት የግዳላችሁት መውጣት አለበት። ናም እየተወጣን ያለ ነው። ከበጋው ይልቅ በክረምት ያው ጥበቃችን በጣም የተጠናከረ ነው የሚሆነው። እንዴት ብትለኝ ዝናብ አለ። በዛ ላይ ደግሞ ሰው ብርድ እንትን ብሎት ጥበቃ ቤት ገብቶ ይተኛል። ስለዚህ ከበጋው ይልቅ ክረምት ላይ በጣም የተጠናከረ ጥበቃ ነው የምናደርገው። ሁላችንም ነው ፓትሮል አድርገን የምንዞረው። በተለያየ ደግሞ እንደዚህ ደግሞ ፖሊሶችም ይተባበሩናል። ራውንድ እያደረጉ ይመጣሉ። ከነሱ ጋራ ማብረን እየተቀናጀን ነው ምን ተበቀው። ከነሱ ጋር ፖሊስ ጣቢያም ስልኮች አሉን። እነሱም እየመጡ በየሰዓቱ እየመጡ ይከታተሉናል። አንድ እኔ አጋጥሞኛል መኪና ውስጥ ሆኖ በቃ አመሸና እኔ ይሄዳል ይያልኩ ያያዩት ነበርና ተኝቷል ወንበሩን አወርዱ። እዛ ምንድነው ብዬ ያያዩ ተጠገውና ማስተውቱን አንኳኳውትና ምንድነው ጋሽ እናም ስለው መኪናውን አስተስቶ ብድግ ብሎ ይል። አሁን ሌሎቹ እንደዘናጉ እንደዚህ መኪናው ቼክ ማረው መኪናው ውስጥ እየተኙ አንተን ቼክ ያጠናሉ። ስተኛ ምናል የሆነ ነገር ሊሰሩ ይችላሉና ያንንም አስተውያለሁ። ብዙ ነገር አለና እንደዘናጉ በየትኛውም ጊዜና ሰዓት የሚፈጸሙ ወንጀሎችን መከላከል የሁሉም ዜጋ ግዴታ ቢሆንም ፖሊስ በተለየ መልኩ በክረምት ወቅት ሊፈጸሙ የሚችሉ ወንጀሎችን አስቀድሞ ለመከላከል የተለያዩ ተግባራትን ያከናውናል። አንደኛ ከመሐበረሰቡ ጋር ቤት ለቤት በመሄድ ግንዛቤ ያስጨበጥን ያለን ብሮሸር ምን በትናለን ቤታቸውን እንዴት መከላከል እንዳለባቸው ቆልፈው ሲሄዱ እንዴት ምን ማድረግ እንዳለባቸው ጧት ቤተክርስቲያን ሲሄዱ ቤታቸውን እንዴት ማስተበቅ እንዳለባቸው ሁለተኛ አከራይ ተከራይን ሲያከራዩ ማንነቱን ለይተው ይሄን ቤት ለቤት ግንዛቤ እናስጨብጣለን ብሮሸር ምን በትናለን ይሄን በህብረተሰቡ እየሰራን ያለነው። ባደረጃጀቶችን በተቋማትም እየዞርን ተቋማትን በተለይ የኤጀንሲ ጥበቃ ኃላፊዎችን በመገናኘት ጥበቃቸውን እንዲያነቃቁ በድንገተኛ ፍተሻ እንዲያደርጉ እንደ ፖሊስ ጥበቃዎቻቸውን መፈተሽ እንዳለባቸው ግንዛቤ ያስጨበጥን ያለነውና ይሄን እየሰራን ያለነው። አንዳንድ ተቋማቶች ላይ ያው ከእይታ ውጪ የሚፈጸሙ ወንጀሎች አለ። ቤቶች ምኑ ሳይሰበር በተመሳሳይ ቁልፎች ላይ እየተከፈተ የሚፈጸሙ ወንጀሎች አለ። በተለይ ኤሌክትሮኒክስ ቃዎች ባርካታ ጊዜ የሚፈጸሙ ነገሮች ስላለ አንደኛ ተቋም ጥበቃ ጋር የተቋሙ ሱፐርቫይዘሮች ጋር እንደማወያየት ሁኔታዎች አለ። በቀኑና በማታ ክፍለ ጊዜ ላይ ፎርም አለ። ተቋማቶችን የማነቃቃት ፎርም አለ። አንድ ተቋም ላይ ስንት ጥበቃ አለ? አላፊው ማን አለ? ትምጭበር ብዙ ያለው ሴት ስንት ነው? ወንድ ስንት ነው? የሚለው ጭምር ላይ በአግባቡ እነሱን የማነቃቃት ስራ ይሰራል። ከዛ በኋላ ያ ተቋም ላይ የሚጠበቁ አካሎች ላይ የት ለሚለው ነገር ላይ ጧት የራሱን የቻለ ማናጀርን ጠርተን እንደዚህ አይነት አካል አለ ተብሏል ግን አላደረም የት ሄዷል? ይሄን በእናንተ ክሮስ ቼክ አድርጉና ለኛ ግለጹ። ከዛ ጋር በተጨማሪ በኤጀንሲዎች የሚቀጠሩ አካሎችም አሉ። ወንጀሎች በኤጀንሲዎች አማካኝ የተቀጠሩ አካሎች ነው ወንጀል የተፈጸመ ያለ ኤጀንሲዎችን
ማህበረሰብ አቀፍን አላፊውን የወረዳውን የቀጠናውን ሰብሰብ አድርገን እነሱን የወንጀል አስከፊና ተቋማቶች ላይ የሚፈጸሙ ወንጀሎች እነሱን የማዩት ስራዎች ላይ በሰፊው እየተሰራ ያለበት ሁኔታዎች አለ። ክረምት እንደ መግባቱ መጠን ዜጎች በዝናብ ወቅት ያለምንም የወንጀል ስጋት በሰላም ወጥተው እንዲገቡ ሁሉም የመዲናዋ ነዋሪዎች የበኩላቸውን አስተዋጽኦ ሊያበረክቱ ይገባል። መተባበር ቢኖር አሁን አንድ ጎረቤት እዚህ ጋር ሲሰረቅ እና ሲሰረቅ ወጥቶ ቢጮ ያ ሌባ አይመለስም እዚህ ጋር። አሁን እነሱ ተሰረቀናል ያወራ ሰው የለም። ብዙ ነው እዚህ ግቢ የተሰረቀው ያወራ ሰው የለም። ቤቱ ማስቀመጥ ወይም ደግሞ ሆድ ላይ ማስቀመጥ በጣም ከባድ ነው። የባሰ ነው የሚሄደው ወንጀሉም ችግሩም። ስለዚህ ማውራት አለባቸው፣ ሁሉም ማውራት አለበት። የለበስኩትን ልብስ ከነ ማጣት ማለት በጣም ይከብዳል፣ ግን ሁሉንም አግኝቻለሁ አልሐምዱሊላህ ደስ ብሎኛል። ቆልፍ በተለያየ መልኩ ላይ በር ላይ በተለያየ መልኩ ላይ ያስቀምጡ የሚወጡ ነገሮች ላይ ጠበቅ ማድረግ ሲወጣ አንዱ ለአንዱ ጎረቤት ወጥቻለሁ ብሎ መነግሮ መሄድ ያለበት እኛ የለንም አከባቢው ይጠበቅልን የሚመጣው ማታ ነው የሚለው ነገሮች ላይ ማህበረሰቡ ራሱ አከባቢ ላይ እነሱ ሲመጣ ቤቱ ሳይሰበር ምን ሳይሰበር በተመሳሳይ ቆልፍ እየተከፈተ ነው ያለው። እዛ ተደጋጋሚ የሚመጣ አካል ማን ነው የሚለው ነገሮች ላይ ጎረቤትን ጭምር ላይ እየነገሩ መውጣት አለበት። በተለይ ማህበረሰቡ አከባቢ ላይ መብራት ማይበሩ ቦታዎች ላይ ጨለማ ቦታዎች ላይ ፍለፊት ላይ ማድረግ ነው መብራት እንዲበራ ይሄን ማህበረሰቡ ማድረግ አለ። ተቋም አከባቢዎች ላይ ተቋም ራሱን የቻለ ተቋም ላይ ሲንት ተጠበቃለ ቢሮዎች ተዘግቷል አልተዘጉም የሚለው ጭምር ላይ አላፊዎች በተለይ ተቋም ላይ ያለው በደም ክሮስ ቼክ ማድረጉ ወንጀል ለመከላከል ሁሉም ድርሻ አለው። የፖሊስ ብቻም አይደለም ማህበረሰቡ ምን ይጠበቅበታል? መረጃ ከመስጠት አቋያ መስክር ከመሆን አቋያ ራሱንም ከመከላከል አቋያ በተለይ ጨለማ ቦታ ሲሆን ጨለማ መብራት ከመውጣት ቁጥቋጦ ከበዛ ደግሞ ቁጥቋጦን ለማስመንጠር ይሄንን ቢተባበረን በተለይ ጥበቃዎች አንድ ለአምስት በመተሳሰር ካጎራባች ተቋማት ጋር በመተሳሰር ስልክ በመለዋወጥ ችግር ሲያጋጥማቸው ለዛኛው ስልክ እየደወለ ኢንፎርም እየተደረጉ በጋራ የምንሰራቸው ነገሮች ካልሰራን ወንጀል ለፖሊስ ብቻ ፖሊስን ብቻ ስለበዛ ወንጀል እንከላከላለን ማለት አይቻለም። ስለዚህ በጋራ ከሰራን ግን ወንጀል ባናጠፋም እንቀንሳለን። ማህበረሰቡ አንደኛ በግቢ ውስጥ በየአካባቢው ላይ ጸጉረ ለውጦች በሚመጡበት ጊዜ እነሱን መከታተል አለባቸው። ማን ነው ምንድን ነው የሚለው ነገር መሰራት አለበት። ሁለተኛ ደግሞ ሰው መጥፋት የለበትም። ያንዱ ቤት ሲንኳኳ አንዱ ቤትም ነገ የኔ ተብሎ መታወቅ አለበት። ምክንያቱም ዛሬ ጎረቤት ቢሰበር ነገ እኔ ምን ዋስትና አለኝ? ሁሉም አንድ ሆኖ አካባቢውን መጠበቅ አለበት። ነገ እኔ ላይ ደርሳል ማለት ነው ይሄ ነገር። ዛሬ አንድ ቤት ቢከፈት ነገ የማይከፈትበት ምክንያት የለም። ስለዚህ ነግቶ መጠበቅ ቀን ብቻ ሳይሆን ሌሊትም ጭምር ማለት ነው። ማህበረሰቡ በመጀመሪያ ማብራት አለበት። በየበሩ ላይ ማብራት አለበት። ሌቦች መጥተው ጠለስ ነገር ወይም ማብራት የሌለው ነገር አግኝተው ጨለማ ጥሻ ውስጥ ገብተው እንዳይደበቁ ማብራት በየበሩ መብራት አለበት። እሱ ከበራ በኋላ በየአካባቢያችን ያሉ ሰንሰሎችን ግራዋዎችን ምን እንደዚህ መጠለያ የሚሆኑት ነገሮች በየበራፉ ማስወገድ አለብን። ሌላው ሰረገላ ቁልፍ ከወደ ውስጥ መቀርቀሪያ ሰው ከቤት እስከተኛ ድረስ መቀርቀሪያ መኖር አለበት። በሰረገላ ቁልፍ ብቻ መታመን የለበትም። ሰረገላውን ቁልፍ የሚከፍት ተመሳሳይ ቁልፍ ስላላቸው ማለት ነው። ስለዚህ መቀርቀሪያ መኖር አለበት። ያለበለያም በእንጨት እግድም በሆነ ነገር ከወደ ውስጥ መጠባበቂያ ነገር መኖር አለበት። ሚንኳኳት ትሪም መስቀልም ያስፈልጋል። በር ላይ መስኮት ላይ ትሪ ሚንኳኳ ነገር እንዲህ በሩ ሲገፋ ትሪ ወድቆ እንዲጮህ መስኮቱ ሲገፋ እንትን የሚል ይሄም ያስፈልጋል። ለሊት ላይ ዝም ብሎ የሚጓዙት መሳሪያ ማለት የተለያዩ መፈነቃቂያ ነገሮችን ይዘው እንደ ባለሙያ የሚንቀሳቀሱ ሰዎች አሉ። እነዛም ሰዎች ወዴት ነው የምትሄዱት? ምንድን ነው ምን ልሰሩ ነው የሚለውንም ነገር አስቁም የመጠየቅና የማየት ነገሮች ቢኖሩ ጥሩ ነው። አሁን ግንበኞች ነን፣ ሩቅ ቦታ ነው የምንሄደው፣ አናጺዎች ነን ምናምን ብለው ነው ቃ ይዘው የሚዞሩት። ከሰዓት ውጭ ሲሆን ግን መጠየቅ ቢያንስ ይሄ ትንሽ ሊቀንሰው ስለሚችል እንዲህ አይነት ቁጥጥሮች ቢደረጉ ጥሩ ነው ላለን